ሰላም እንዴት ናችሁ? እንኳን ወደ ያዕቆብ የአይሲቲ ሀብ በሰላም መጣችሁ። የመጀመሪያው ስራችን አይሲቲን ከመጀመሪያው ፍሮም ስክራች ጀምሮ ወደ አድቫንስ ወደ ሆነው ሀሳብ መሄድ ነው። ስለዚህ ዛሬ የምንሰራው ስራ ምንድን ነው? የማይክሮሶፍት ኤክሴል ላይ ፎርም መስራት። የማይክሮሶፍት ኤክሴል ላይ ፎርም መስራት ነው። ምን አይነት ፎርም እንሰራለን? ላይክ ዚስ እዚህ ጋር እንደምታዩት አዘጋጅተን እንደምታዩት በዚህ መንገድ ሰርተናል። ይህን እንዴት እንሰራለን የሚለው እናያለን ማለት ነው። ስለዚህ ይህን ስንሰራ ምን እናደርጋለን? ይሄኛውን እናጥፋው ነው። እዚህ ላይ መተን እንደዚህ እንከፍታለን። ከዛ በኋላ ልክ በዚህ መንገድ ቅድም በሰራነው መንገድ ነምበር ኔም እናስቀምጣለን። ከዛ በኋላ ምን እናስቀምጣለን? ፎን ነምበር እንደዚህ ፎን ነምበር ቀጥሎ ሲቲ እንደዚህ ኢሜል እናንተ የፈለጋችሁትን መጨመር ትችላላችሁ። እኔ ለማሳየት እንዲመቸኝ ይሄን እሰራለሁ ማለት ነው። ስለዚህ ያን ከሰራን በኋላ ምን እናደርጋለን? በመጀመሪያ ይሄን ሴሌክት አድርገን የምናደርገው ኢንሰርት ላይ እንገባና እንደዚህ አድርገን መስራት እንችላለን። ወይም ቴብል ላይ ችን ፒክ እናደርጋታለን። ኮለም እንሰራ። ከዚህ በአማራጭ ግን ምን እናደርጋለን? ልክ እዚህ ላይ ሆነ ኮንትሮል ኪ እናደርግና ችን ፒክ እናደርጋለን። ኤንድ ዜን ኦኬ ኤንድ ዜን አፍተር ይሄን ከሰራን በኋላ ምን እናደርጋለን? ምናልባት ፎርም የሚል ሆም ታብ ላይ የለም፣ ኢንሰርት ላይ የለም፣ ፔጅ ሌአውት ላይ የለም፣ ፎርሙላ ሜኑ ላይ የለም፣ ተመሳሳይ ሜኑ ላይ የለም፣ ሪቪው ላይ የለም፣ የመሳሰሉት ላይ የለም። ስለዚህ ምን እናደርጋለን? ኢንሰርት ላይ እንመጣና ራይት ክሊክ ከስተማይዘር ሪብን ኤንድ ዜን ልክ ይሄ ሲመጣልን ምን እናደርጋለን? ይሄ እንደመጣልን እዚህ ላይ እዚህኛው ሜኑ ላይ እንመጣና ኒው ታብ እንላለን። ኤንድ ዜን እቺን ኒው ታብ ከዚህኛው በላይ ያለችዋን እቺን እናደርጋለን። ራይት ክሊክ እናደርግና ሪኔም እናደርጋታለን። ኤንድ ዜን ሪኔም ስናደርግ ፎርም እንለዋለን። ኦኬ ኤንድ ዜን ከዛ በኋላ ምን እናደርጋለን? እዚህኛው ላይ እንመጣና ከላይ እንመጣና እዚህ ጋር እንመጣና ኮማንድስ ኖት ኢን ዘ ሪብን የሚለውን እንመርጣለን። ኤንድ ዜን ፎርም እንፈልግና አድ እናደርጋለን ማለት ነው። የለም እስካሁን የለም። ስለዚህ አሁን እዚህ ጋር ስንመጣ ፎርም የሚል እዚህ ጋር ሶ ይሄንን እናይና አድ እናደርገዋለን። አድ አይታችሁት ከሆነ እዚህ ጋር አድ የሚላል ሶ እዚህ ጋር አለች አድ፣ እዚህ ጋር ፎርም አለ፣ እዚህ ጋር ደግሞ ኦኬ አለ። ስለዚህ አሁን ስንል እዚህ ጋር መምጣት አለባት ፎርማ እዚህ ጋር መምጣት አለባት ማለት ነው። እሱን እናያለን ማለት ነው። ሶ ይሄን አድ እናደርገዋለን። ኦኬ ዋትስ ሮንግ the command notes be added to a custom group to create a group pick the tab ያ ምንድነው እንትኑ እችንን መምረጥ አለብን ማለት ነው። ስለዚህ እችንን ከመረጥን በኋላ ፒክ እናደርጋለን። ይሄ ሲመጣልን ኦኬ ሶ በዚህ መንገድ መጣለን። ፎርም እንፈልገውና ወይኛው እንፈልገውና እዚህ ጋር ኦኬ እንላለን። ይሄ መጥቶልናል። ስለዚህ እዚህ ጋር ደግሞ እንመጣና ኒው ሪካርድ ነምበር አይደለም የሚለው ማለት ስም አለም እንበል እንደዚህ ፎን ነምበር 11 ከዛ ከተማ ደግሞ አዲስ አበባ ከዛ ኢሜል ያዕቆብ አይሲቲ ኤንድ ዜን ዩር ሪካርድ እዚህ ጋር መጥተን እንደምታዩት እዚህ ጋር መጥቶልናል ማለት ነው። እዚህ ጋር እንደምናየው እዚህ ጋር መጥቶልናል። ስለዚህ በዚህ መንገድ መስራት እንችላለን ማለት ነው። ሁላችሁም ሰብስክራይብ፣ ኮሜንት፣ ላይክ፣ ሼር አድርጉን ተስፋ እናደርጋለን። እዚህ ላይ ሪከርድ ያደረግነው ሰርች ማድረግ መፈለግ አስዩም ይሄ ብዙ ሪከርድ ነው እንበል ከ2000 ወር 1000 ወር 100 ወር 300 ነው እንበል ይሄን ሪከርድ። ስለዚህ ይሄን ሰርች ማድረግ ፈልግ ፋይንድ ፕራይቬሲ እንላለን። ያው ሪከርድ ያደረግነው ከፈለግን ደግሞ በአይዲ ወይም በቁጥሩ ካለበለዛ ደግሞ በስሙ ሰርች ማድረግ እንችላለን ማለት ነው። በዚህ መንገድ ጨርሰናል።